ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እንግዲህ ዛሬ ለየት ባለ ቪዲዮ ነው የመጣሁት ማለት ነው። ከእስከ ዛሬው ለየት ባለ ቪዲዮ ነው የመጣሁት። የጥንቃቄ መልእክት ለማስተላለፍ ነው የመጣሁት ማለት ነው። ዩቲዩብ እየሰራችሁ ላላችሁ፣ እንደዚሁም ደግሞ ወደፊት የዩቲዩብ ላይ ስራ ለመስራት ለምትፈልጉ ልጆች እጅግ ጠቃሚ የሆነ ቪዲዮ ነው። ቻናል ላይ እንግዲህ አስቀያሚ ነገር ተፈጥሯል። ስለዚህ ምንድን ነው የተፈጠረው? ዩቲዩብስ ምን ቀጣኝ ወደፊት ያለውስ ነገር ምንድን ነው? የተቀጣውበትስ ምክንያት ምንድን ነው የሚለውን እንዲትማሩበት በማሰብ እንግዲህ ያለውን ሁኔታ ሁሉ ነገር አሳያችኋለሁኝ ማለት ነው። እርግጠኛ ነኝ ብዙዎቻችሁ ትማሩበታላችሁ። የብዙ ዩቲዩበሮች ችግር ነው፣ የሁላችንም ችግር ነው ማለት ነው። ስለዚህ ጥንቃቄ በማድረግ ከኔ በመማር ለወደፊት ጥንቃቄ እንዲታደርጉ በማሰብ ነው ይሄን ቪዲዮ እያላችሁ የመጣሁት ማለት ነው። በቀጥታ ወደዛው እንለፍና እንግዲህ ያለውን ሁኔታ ላሳያችሁ። ኦኬ፣ እንግዲህ ምንድነው የተፈጠረው ቻናሌ ላይ? ያው ቻናሌ ዩቲዩብ ቻናሌ ላይ ይህን ቻናል እንግዲህ ያው ብዙዎቻችሁ ታውቁታላችሁ፣ ብዙ ጠቃሚ የቴክኖሎጂ ትምህርቶች የሚቀርቡበት እጅግ ጠቃሚ የሆነ ቻናል ነው። እዚህ ጋር እንደምታዩት እንግዲህ ይሄ ኢሜይል ደርሶኛል ከዩቲዩብ ቲም ማለት ነው። በእጁ ላይ T25 ነው እዚህ ጋር ቀኑን እንደምታዩት ይሄ ኢሜይል የደረሰኝ። ኢሜይሉ ምንድን ነው የሚለው እዚህ ጋር እንደምታዩት፣ ሀይ ዲጂቲዩብ አወር ቲም ሀዝ ሪቪውድ ዩር ኮንተንት ኤንድ አንፎርቹኔትሊ ዊ ቲንክ ኢት ቫዮሌት ኦር አወር ሃርምፉል ኤንድ ዳንጀረስ ፖሊሲ ይላል። ዊ ሃቭ ሪሙቭድ ዘ ፎሎዊንግ ኮንተንት ፍሮም ዩቲዩብ ይላል። ስለዚህ የሆነ ቪዲዮ የዩቲዩብ ኮሚኒቲ ጋይድላይን ህግን እንደ ጣሰ ና ይሄን ቪዲዮ እዚህ ጋር እንደምታዩት እንግዲህ ሀው ቱ ዳውንሎድ ኤንድ ኢንስቶል ማይክሮሶፍት ኦፊስ 2021 ፎር ፍሪ የሚል ነው ማለት ነው። ይሄ ቪዲዮ የዩቲዩብን ህግ ስለጣሰ ይሄን ቪዲዮ አስወግደነዋል ነው የሚለው። ማስወገድ ብቻ ሳይሆን ያው ቅጣት ተቀጥቻለሁ ማለት ነው። የተቀጣሁትም ምንድን ነው ያው ኮፒራይት ማን ነው የመጀመሪያ የኮሚኒቲ ጋይድላይን ስትራይክ ተልኮብኛል ማለት ነው። እንግዲህ ስለ ስትራይክ ብዙዎቻችሁ ዩቲዩብ የሆናችሁ መረጃው ይኖራችኋል ብዬ አስባለሁ። ስትራይክ ዩቲዩብ ሶስት እድል ነው የሚሰጠን የዩቲዩብን ህግ በከፍተኛ ሁኔታ በምንጥስበት ሰዓት በመጀመሪያ ማስጠንቀቂያ ዋርኒንግ ይሰጠናል ማለት ነው። ከዛ በኋላ ስትራይክ ዋን ቱ ስሪ እያለ እያንዳንዱ የቅጣት የራሳቸው ሌብል አላቸው። እንግዲህ ለእኔ የመጀመሪያ ስትራይክ ዋን የሚለውን የመጀመሪያ ስትራይክ እንግዲህ ተልኮብኛል ማለት ነው። ይህም ለአንድ ሳምንት ለሰባት ቀን ምንም አይነት ቪዲዮም ሆነ ፖስት እንዳላደርግ ዩቲዩብ ላይ ተደርግ ያለው አንድ ስትራይክም ተመዝግቦብኛል ማለት ነው። ዩቲዩብ እንግዲህ ወደ ስትራይክ ከመላኩ በፊት ከዚህ በፊት አንድ ዋርኒንግ ይሰጣል ማስጠንቀቂያ። ከዚህ በፊት አንድ ማስጠንቀቂያ አግኝቼ ነበር የዛሬ ዓመት አካባቢ። እሱም ምን አይነት ቪዲዮ ሰርቼ ነው ከዩቲዩብ ላይ ቪዲዮ በቀላሉ እንዴት ማውረድ ትችላላችሁ የሚል በቀላሉ ከዩቲዩብ ላይ ቪዲዮ የምናወርድበትን አፕ ነበር ያስተማርኩት። እንግዲህ ዩቲዩብ ቪዲዮዎቹ እዛው ኦንላይን እንዲታይ ነው እንጂ የሚፈልገው ማስታወቂያ እዛ ላይ እንዲታይለት ገቢ እንዲያገኝ ነው የሚፈልገው እንጂ እንዲወርዱ አይፈልግም። ስለዚህ እኔ እንዴት ማውረድ እንደሚቻል ሰራሁኝ። በዛ ማስጠንቀቂያ ተሰጥቶኝ ነበር። አሁን ደግሞ ድጋሚ በዚህ ቪዲዮ እንግዲህ ይሄ ማይክሮሶፍት ኦፊስ 2021 እንደምታውቁት በቅርቡ የወጣ እንትን ነው፣ የክፍያ ነው ይሄ የማይክሮሶፍት ኦፊስ። ከታች ያሉትም እንትኖች ቨርዥኖች የክፍያ ናቸው። እኔ በነፃ እንዴት ማግኘት እንደሚቻል ነበር ያስተማርኩት። በእርግጥ ዩቲዩብ በዚህ ምክንያት እንደሚቀጣ አውቃለሁ። ነገር ግን እዚህ ጋር የተጠቀምኩት ያው ብዙ ሰዎች ይጠይቁ ስለነበር እና ይፈልጉት ስለነበር ይሄን ሶፍትዌር ማለት ነው። ምንድን ያደረግኩት ዩቲዩብ ላይ የለቀኩት ቪዲዮ ይሄን ሶፍትዌር እንዴት ማውረድ እንደሚቻል እና መጠቀም እንደሚቻል ብቻ ነበር እኔ ያሳየሁት ማለት ነው። እና የክፍያውን በነፃ የምንጠቀምበት መንገድ ወይም ደግሞ ባጭሩ ክራክ የምናደርግበትን መንገድ የእሷን ቪዲዮ ግን እንዳይቀጣይ ብዬ እዛም ላይ ቪዲዮ ላይ ተናግሬ ያለው የምታስታውሱ ልጆች ቴሌግራም ቻናል ላይ ነው የለቀኩት። ቴሌግራም ላይ ነው ክራክ የሚደረግበትን መንገድ እየሄዱ ልጆች እያዩ የነበረው እዚህ ጋር እንዳይቀጣይ ብዬ። ነገር ግን የዛችን የቴሌግራም ክራክ ያደረግኩባት የምትደረግባትን ቪዲዮ ሊንክ እዚህ ቪዲዮ ዲስክሪፕሽን ላይ አስቀምጬ ነበር። እንግዲህ እንደዛም ሆኖ መዳን አልተቻለም ማለት ነው። ብዙ ሰዎች እንደዚህ ይመስለናል፣ ምንም ዩቲዩብን እንትን ማለት መሸወድ አይቻልም፣ ህጎቹ በጣም እየጠበቁ መጥተዋል። ስለዚህ እዛ ላይ ዩቲዩብ ቪዲዮ ላይ ክራክ አደራረጉን አሳይቼ ሳይሆን ቴሌግራም ላይ ነው ያኛውን ቪዲዮ የለቀኩት። ነገር ግን
ዲስክሪፕሽን ላይ ያለውን አጠቃላይ ሁሉንም ነገር መረዳት ስለሚችል እንግዲህ ይህን የመጀመሪያ ቅጣት ሰጥቶኛል ማለት ነው። እዚህ ጋር እንደምታዩት ያው የዩቲዩብ ኮንተንት ቫዮሌት ፖሊሲ የሚባሉት እዚህ ጋር እንደምታዩት የተለያዩ ኦዲዮ ሊሆን ይችላል፣ ኦዲዮ ቪዥዋል ኮንተንት፣ ቪዲዮ ጌም ሊሆን ይችላል፣ ሶፍትዌር ወይም ስትሪሚንግ፣ እነዚህ የተለያዩ ነገሮች በፔመንት የሚፈልጉ ሪኳየር ፔመንት፣ እዚህ ጋር እንደምታዩት ሪኳየር ፔመንት ኢዝ ኖት አሎድ፣ በክፍያ የሚቀርቡ አገልግሎቶችን በነፃ እንዴት ማግኘት እንደሚቻል ወይም ኢሌጋል ስለሆነ ይሄ መንገድ እንደዚህ የምታስተምሩ ከሆነ ይሄ ኢዝ ኖት አሎድ የማይፈቀድ ነው እያለ ነው እንግዲህ። በዚህ መሰረት ነው እንትን የሚለው። እዚህ ጋር ብዙ ነገሮች አሉት፣ ያው ለወደፊት ጥንቃቄ እንዳደርግ ነው ከታች ያለው ነገር። ወደ ቻናሌ ስገባ እንግዲህ ወደ ዩቲዩብ ቻናሌ ስገባ ቀጥታ ያገኘሁት እንትን ይሄ ነው። እዚህ ጋር እንደምታዩት እንግዲህ ዋን ኦፍ ስሪ ኮሚኒቲ ጋይድላይን ስትራይክስ ይላል። ከሶስት አንድ ኮሚኒቲ ጋይድላይን ስትራይክ እንደተላከብኝ ነው እዚህ ጋር የሚያሳየው ማለት ነው። ስለዚህ ለአንድ ሳምንት ወይም ደግሞ ለሰባት ቀን ዩቲዩብ ላይ ምንም ማድረግ እንዳልችል መታገዴን ነው እዚህ ጋር የሚገልጸው። እዚህ ጋር እንግዲህ እንደገባሁኝ ቀጥታ ይሄን ነገር ነው ያገኘሁት ማለት ነው። ሶ በአጭሩ ምንድን ነው መጀመሪያ ዋርኒንግ ይሰጠናል። ከዋርኒንግ በኋላ ነው ወደ መጀመሪያ ስትራይክ የሚገባው ማለት ነው። ስለዚህ ወደዛ ከመሄዳችን በፊት ዋርኒንግ ላይ እንዳለ እንደዚህ አይነት ቪዲዮዎችን ማስወገድ ይኖርብናል ማለት ነው። እዚህ ጋር እንደምታዩት በ27 ቲዮኒ ቲዮኒ ቅድም የነገርኳቸው ቪዲዮ መጀመሪያ ዋርኒንግ የተሰጠበትን ቀን እያስታወሰ ነው። ዋርኒንግ በዚህ ቀን ሰጥተን ነበር። አሁን ደግሞ ይሄ ቪዲዮ ሀርምፉል ሆኖ ስላገኘ ነው ስትራይክ ዋን እንግዲህ የመጀመሪያውን አግኝተሃል እያለኝ ነው ማለት ነው። ያለው ነገር ይሄ ነው። እዚህ ጋር እንግዲህ መጀመሪያ እንደገባ ያገኘሁትን ነገር ሪከርድ አድርጌው ስለነበር ነው። ወደዚህ እንግዲህ ሪቪው ብላችሁ ስትገቡ የተለያዩ ዝርዝሮች ይኖራሉ። እዚህ ጋር ላሳልፈው እና ላሳያቸው። ሶስተኛዋ ላይ እዚህ ፊኒሽ ዩር ሪቪው የሚለው ላይ ስትገቡ ሁለት አማራጮች ይኖራሉ። እዚህ ጋር እንደምታዩት ራዲዮ በተኖች፣ ይሄ ጥሳችኋል የተባላችሁት ህግ የማያሳምናችሁ ከሆነ ወይም የሰራችሁት ስራ ህጋዊ ከሆነ እዚህ ጋር ይሄን ታችኛውን አይ ዋንት ቱ አፒል ሪሙቪንግ ዚስ ቪዲዮ ዳዝንት ሜክ ሴንስ የሚለውን መርጣችሁ ማመልከት ትችላላችሁ፣ እንደገና እንዲታይላችሁ ማለት ነው። የተቀጣችሁበት መንገድ እንደኔ ካሳመናችሁ ግን አይ ዶንት ዋንት ቱ አፒል ብላችሁ ይህን የመጀመሪያውን መርጣችሁ መውጣት ትችላላችሁ ማለት ነው። ምክንያቱም ያው ሪቪው ሲደረግ አንዳንድ ስህተትም ሊኖር ስለሚችል የማያሳምናችሁ ከሆነ ያው የምታመለክቱበትን መንገድ ስላለ ማለት ነው። ሰው እንግዲህ እንደምታዩት የዩቲዩብ ቻናል ዳሽቦርድ ላይ እዚህ ጋር እንደምታዩት ቻናል ዳሽቦርድ ላይ ቻናል ቫዮሌሽን ብሎ አክቲቭ ኮሚኒቲ ጋይድላይን ስትራይክ ዋን ብሏል ማለት ነው። ስለዚህ አሁን አንድ ስትራይክ አለብኝ ማለት ነው። ከዚህ በኋላ ሁለት ስህተቶችን ሰርቼ ሁለት ስትራይክ ቱ እና ስሪ ከደረሰኝ በኋላ ያው ቻናሌ ሙሉ በሙሉ ሊነሳ ይችላል፣ ሊወገድ ይችላል። ስትራይክ ቱ ሁለተኛ ስትራይክ ከደረሰኝ ለሁለት ሳምንት ምናምን ታግዶ ያው እንደዚህ ቀላል አድርጎ ያልፉታል። ግን ሶስተኛው በጣም መጥፎ ነው። ቻናላችን ሙሉ በሙሉ ከዩቲዩብ ሊነሳ ይችላል ማለት ነው። ይሄ ደግሞ በጣም መጥፎ ስለሆነ ከዚህ ትምህርት በመውሰድ እንግዲህ ጥንቃቄ በማድረግ እንደዚህ አይነት ቪዲዮ የምትሰሩ በጣም ብዙ ልጆች ስላላችሁ እንደዚህ አይነት ቪዲዮዎችን ማንሳት እና ማስወገድ ያስፈልጋል። በፈጥኖ ማስወገድ ይፈልጋል ማለት ነው። እንግዲህ የኔ ቻናል ላይ በተለይ ቆየት ያሉ መጀመሪያ አካባቢ ላይ የሰራቸው የነበሩ ቪዲዮዎች ላይ በጣም ብዙ ሶፍትዌሮች እንዴት ክራክ እንደሚደረጉ ያሳየሁበት ሁኔታ ስላለ እዛ ላይ እነዛን ቪዲዮዎች እንግዲህ ተመልሼ እኔ እያስወገድኩ ነው ያለሁት እያነሳው ነው ያለሁት ማለት ነው። ምክንያቱም ከዚህ በኋላ ሌላ ስህተት የምሰራ ከሆነ የቻናሌ ሁኔታ ራሱ ከባድ ጥያቄ ውስጥ ስለሚገባ ማለት ነው። ሶ እንግዲህ ኮሚኒቲ ጋይድላይን ስትራይክ የሚባለው ይህን ይመስላል። ከዚህ ጥንቃቄ ማድረግ ይኖርባቸዋል። የበለጠ እንግዲህ በዚህ ጉዳይ ላይ ማብራሪያ የምትፈልጉ ከሆነ ኮመንት ላይ ጥያቄያችሁን ማስቀመጥ ትችላላችሁ ማለት ነው። እንግዲህ ከቅጣቴ በኋላ የሰራሁት የመጀመሪያ ቪዲዮ ይህን ይመስላል። በቀጣይ እንግዲህ የጀምረን ያቆምነውን የፓይተን ፕሮግራሚንግ ቀጣዩን ክፍል በነገው ዕለት የመለቅላችሁ ይሆናል ማለት ነው። አብራችሁን ስለቆያችሁ አመሰግናለሁ። እንግዲህ ቻናሉን ሰብስክራይብ ማድረጋችሁን ላይክ ማድረጋችሁን አትርሱ። ያው ሰው በቀጣይ በሌላ ትምህርት እስከምንገናኝ ድረስ ይመቻችሁ ባይ